የተፈጸመው ግን ያው ከአምስት ሰዓት እስከ ዘጠኝ ሰዓት ባለው ሁኔታ ላይ ነው በሉ። ከቤት ገብቶ ነው ግማሹን ከቤት ገብቶ አሁን እኔም ባለቤት ሰለሞን በላይ ነው የሚባለው ቤት ገብተው ወስደው ነው ያረዱት። በኋላ አትቀብሩም ኦሮሚያ መሬት ላይ ብለው ነው ትናንት ያለ ሶስት ቀን ነው ሬሳቸው ቤት ተቀምጦ ካረዱት በኋላ ራሱ በሶስት ቀናቸው ነው በፌዴራል እየተቀበሩልን እንጂ ኦሮሚያ ምድር ላይ አይቀበሩም። ለምንድን ነው እኛ የኢትዮጵያ ዜጋ አይደለንም እንዲ ቦታ ለምንድን ነው ኦሮሚያ ውስጥ ሆነን ማንከበረው? ካልተከበርን ደግሞ ዜጋ ካልሆን ደግሞ ለምንድን ነው የምንኖረው? እንዴት ፈጥናችሁ ባይደርሱልን ሬሳው እንዴት እንደሚሆን ከገደሉት በላይ እንዴት ነው የምንሆነው? ጓሮ ይቀበራል፣ ጓሮቸው ይቅበሩ ነው የተባል ነው። የእነሱ ልጆች ደግሞ እዚህ ግቢ ውስጥ እዚህ አይኖሩም፣ ኦሮሚያ ውስጥ አይኖሩም እየተባልን ነው። እንዴት ነው የምናሳድጋቸው? እነዚህን ህጻናት አራት ልጆች ነው ላይ ላይ ትቶ የሞተው የገደሉብኝ። እንዴት ነው የማሳድገው? መንግስትስ መብት ይለኛል? ጥለሻቸው አንቺም እዛው የእሱን ይዘሻቸው ግዳይ ነው የምትሉኝ? እንዴት ነው የሚደረገው? እስኪ እንዴት ነው የሚደረገው? በተለይ ሴት ሴት ናት የምትተረደው፣ ሴት እናታችን ናት። ጋዝ ነዝን ሰው እኮ ያቃጠሉት እንደዚህ አይነት ህዝብ ላይ ነው ያለ ነው። እንዴት ዜጋ መብት አይደረግልንም? አትጮሁልንም እንዴ? ይኸው ያ የትናንቱ ክረምት ነው የትናንቱ ዝናብ ህጻኖቹ ላይ ነው ያበቃብን የዘነበብን። ህጻኖችን እነሱ አባታቸውን እንኳን አጥተዋል። ህጻኖቻችንን እንኳን እንዴት እንቃ እንዴት እናሳድግ? ለምን አንድ መፍትሄ አትሉንም እንዴ? የእነሱ ስም ይቀበር እንዴ ከህጻኖቹ ጋር? ህጻኖቹም ሊሞቱብን ነው፣ በችግር ሊያልቁ ነው፣ እያለቀሱ ነው። እንዴት መንግስት